ላለፉት 4 አመታት በግንባታ ሂደት ላይ የቆየውና የጥቁር ህዝቦች የነጻነት አርማ የሆነውን የአድዋ ድልን የሚዘክረው የአድዋ ድል መታሰቢያ ለምረቃ በቅቷል። ታላቅ የኩራት ምንጭ ሆነ የድል ባለቤት ሆነን የሚመጥነው መዘከሪያ ስፍራ እስከዛሬ አለማግኘታችን አሳዛኝ ነው ያሉት የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ መታሰቢያው ለዚህ እንዲበቃ ለተጎዱ ምስጋናቸውን አቅርበዋል። ዛሬ በእንደዚህ ሁኔታ የአድዋ ድል መታሰቢያ ሙዚየም ዲናችን እንብርት ዛቻው ከተካሄደበት ቦታ መሰራት መቻሉ ከፍተኛ ተግባር ነው። መሆኑም እንደተነገረው ሀሳቡን ላመነጩት ለፍጻሜ ላደረሱት የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ለአዲስ አበባ አስተዳደር ይህንን ለመሩት የከተማችን ከንቲባ ይህንን እስከመጨረሻው ሲታገሉ ላየኋቸው ፕሮጀክቱን ሁሉ ለዚህ ላደረሱ ሁሉ በኢትዮጵያውያን ስም በሙሉ በራሴም ጭምር ከልብ ለማመስገን እወዳለሁ። የኢትዮጵያውያን ብቻ ሳይሆን ከሀገር የተሻገረ የኩራት ምንጭ ሆነውን የአድዋ ድል ታሪክ ማቆም ክብር መሆኑንም አንስተዋል። አድዋን ለሀገራችን ብቻ ሳይሆን ለሀገራችን ጭቆናን ቅኝ ግዛትን ለሚታገሉ ህዝቦች ድል ነው። የሀገር ክልልን የአህጉር ክልልን የአህጉራት ክልልን ተሻግሮ የሄደ ከኛ በላይ ባለቤትነት ሌሎች ይዘው የሚያከብሩት የአፍሪካና ቀደም እንዳልኩት ለካሪቢያን የኩራት ምንጭ ሆነው ድላችን ነው። ይሄንን ሁሉ ጊዜ መያዝ አለብን። መታሰቢያው ከታሪክ መጻፍ ከመገኘው ቀጥ ባለፈ በአካል የሚታየው ነው ትርጉም የሚሰጥ መሆኑም ልዩ የሚያደርገው ስለመሆኑ ተናግረዋል። በዚህም መሪውን አጼ ምኒልክን ጨምሮ በድል የተሳተፉ ኢትዮጵያውያን ጀግኖችን ሁሉ በማከለ መልኩ መሰራቱ ተገቢውን ክብር ለመስጠት የሚያግዝ ነው ብለዋል። በወቅቱ የነበሩት መሪ ዳግማዊ ምኒልክ የክተት ጥሪ ባደረጉበት ጊዜ ህዝቡ በአንድ ድምጽ የተነሳው ይሄ ሙዚየም በጣም በጥሩ ሁኔታ ያሳያል እንዴት እንደተሰባሰበ እንዴት እንደዘመተ። ብዙ ጊዜ ከታሪክ መጽሐፍ የምናነበውን በምስል ማየት የበለጠ እውን ያደርጋል ስጋ ይሰጣል። ግን ታሪክን መዘከር ብቻ ሳይሆን ከታሪክ መማር አለብን። ዛሬ አድዋን የምናወሳው አገርን ለማዳን የተወሰኑትን የተሰለፉትን መሪውን አጼ ምኒልክን የማይናቅ ሚና የነበራቸው ባለቤታቸው በሙዚየሙ ይታያል። ጀግኖች የጦር መሪዎቻቸውን አርበኞቻችንን ለማስታወስና የሚገባቸውን ክብርና ቦታ ለመስጠት የሚረዳን ነው። የድሉ ጀግኖች አገናኛቸውና አንድ ያደረጋቸው የሀገር ፍቅር ብቻ መሆኑንም ያነሱት ፕሬዝዳንት ሳህለወርቅ ሀገር ማዳን ከልዩነቶች ሁሉ በላይ መሆኑንም የምንማርበት ነው ብለዋል። በአድዋ ኮረብታዎች ሜዳዎች ያለቁት ከሀገራችን አራቱም ማዕዘናት የዘመቱ ዜጎቻችን ናቸው። ያልተዘመረላቸው ጀግኖች ከዚህም በላይ ነው የሚሆኑት። አራት ዜጎቻችን በአይናቸው ቀለም፣ በቁመታቸው፣ በሰውነት ይዞታቸው ወዘተ አይደለም የተመረጡትም የገቡትም ያገናኛቸው ወይ በሃይማኖታቸው ወይ በዘራቸውም አይደለም ያገናኛቸው አንድና አንድ ነገር ብቻ ነው፣ የሀገር ፍቅር ነው። ይሄ መያዝ ያለበት ነው። አገርን ማዳን ከልዩነቶቻችን በላይ ነው። ያሁኑ ትውልድም ይህን ታሪክ ሲጎበኝ የታሪኩ ባለቤትነቱን በሚያሳይ መልኩና ታሪክን ጠንቅቆ በማወቅ ሊሆን እንደሚገባውም ገልጸዋል። ሀገርን በአንድነት ከፍ ለማድረግም ታሪክን በቅጡ መረዳትና መተግበር እንደሚገባም አስረድተዋል ፕሬዝዳንቷ።